ፕሬዝዳንቷ ትላንትና ያቀረቡት ጥሩ ነው። ቀደም ሲል አይተን ሰምተን ማናቀው ነገር ሁሉ ያየናቸው ነገሮች አሉ። ቀደም ሲል በነበረው ስርዓት ጊዜ እነዚህ ነገሮች አንነበሩ። አሁን ግን በሳቸው አፍ የሰማነው ነገር ሁሉንም ህዝብ ሁሉንም ህብረተሰብ የሚያማክልና ጥሩ የሆነ ነገር ነው። ተስፋ ሰጪ ነገሮችን ሲሰጡ እንደነበረ ሰምቻለሁ። የቀጣይ የትኩረት አቅጣጫ መሆን አለባቸው ብለ ያስቀመጣቸው ጉዳዮች በተለይ የሀገሪቱን ቁልፍ ቁልፍ ችግሮች ይፈታሉ ተብሎ የሚታሰቡ ናቸው። ለምሳሌ የወጣቶች ተጠቃሚነት፣ የወጣቶች የስራ ፍላጎት፣ የስራ ጥያቄ በጣም ረጅም ጊዜ ሲነሳ የነበረ የሀገራችን ዋና ቁልፍ ችግር የከተማችን ችግር እንደሆነ ይታወቃል። ያን መፍታት አንደኛ ትኩረት አቅጣጫ አድርጓል። እንደ ሀገር ያለንን ሰላማችን አስጠብቀን መቀጠል አንደኛ ትኩረት አቅጣጫችን ነው። ከሰላም በፊት ምንም ቅድሚያ የሚሰጠው ነገር ስለሌለ የሰላሙ ጉዳይ ላይም ትኩረት አድርገን እንስራ ብለው እንዳንድ ትኩረት አቅጣጫ ማስቀመጣቸው በጣም ጥሩ ነው። በጤናው ዘርፍ ሊደረጉ የሚገባቸውን፣ በኢኮኖሚ ዘርፍ ደግሞ ለህዝቡ ምን መደረግ አለበት በሚለው ዙሪያና በወጣቱ ዙሪያ በአነስተኛና ጥቃቅን በስራ ዘርፍ አመጣጦች በኩል በሙሉ የተናገሩት እውነት መሬት ወርዶ ከተሰራ እኔ ከተናገሩት ንግግር የራበኝን ያህል አጥግቦኛል። አብሶ በኢኮኖሚ ጉዳይ ላይ ደግሞ የተነሳው ነገር በጣም ጥሩ ነገር ነው ማለት ተግባራዊ መሆን አለበት። በቃ እኛ ከነሱ የምንጠብቀው እንትኑ በደንብ ትክክለኛ ነገር ነግሮናል። ትክክለኛም እንደሆነ ደግሞ አምነንበታል። ተግባራዊ እንዲሆን ነው የምንጠብቀው። ስለ ስራው ደግሞ ለወጣቱ ከዚህ በኋላ ለወደፊቱ ብሩህ ተስፋን ይከፈታልን። በቃ ትክክለኛ ነገር ነው፣ ግን ተግባራዊ እንዲሆን ነው የምንጠብቀው ለወደፊቱ። ከዚህ በፊት ብዙ የሆነ የዶላር እጥረት እንኳን የሚያጋጥመን ምንድን ነው ከውጭ የኮንስትራክሽን ማቴሪያሎችን ስለምናስገባ ነው ማለት። ያኛው ደግሞ አገር ውስጥ ባለው ኢንዱስትሪ እየተመረታ ያ ነገር እየተስተካከለ ከሄደ የኛ ወደ ውጪ ከውጪ የምንገዛውን ግዢ ይቀንሳል። ያ ደግሞ የሀገራችንን ኢኮኖሚ የሚያሳድግ ነው የሚሆነው። ሌላ የውጭ ጉዳይ ፖሊሲያችን ደግሞ ትኩረቱ ጎረቤት ሀገራት ላይ መሆኑ ከህዳሴያችን ከአባይ ጋር ተያይዞ ያለው በሰላም የራሳችንን ችግር ለጎረቤት ቅድሚያ ሰጥተን እየፈተን ከሄድን ያ ዙሪያ ላይ በአባይ ተፋሰስ ሀገራት ላይ ያለውን ከጦርነት ይልቅ ደግሞ ውይይት ላይ በማመን በመነጋገር ችግሮችን በመፍታት አብረን የማደግና አብረን የመልማት ሀሳብ ስለሆነ ይሄም ትልቅ ተስፋ ሰጪ ነው። ከውሸት የራቀ ከሌብነት የጸዳ ትውልድ እንዲኖረን ባለው ፖሊሲ ለማድረግ እንግዲህ አብረን ከመንግስት ጎን ብንቆም መልካም ነው እላለሁ። ይሄ ቀጣይ አቅጣጫችን አመላክቶ የሚያልፍ ነገር ነው። እንደ ሀገር እንደ ህዝብ ክብራችንን አስጠብቀን መሄድ የሚያስፈልገን ከሆነ ያሉብን ማህበራዊ ችግሮች መፍታት የሚያስፈልገን ከሆነ ኢኮኖሚያዊ ችግራችን ፈተን ማለት የሚያስፈልገን ከሆነ በትምህርት በኩል በስራ አጥነት በኩል በጸጥታ በኩል በተለያዩ ጉዳዮች ላይ ያሉንን ችግሮች መፍታት የሚያስፈልገን ከሆነ በዋነኝነት ያለን አማራጭ እጅ ለእጅ ተያይዞ አንድነታችን አስጠብቀን ክብራችን አስጠብቀን መሄድ ብቻ ነውና እንደ አጠቃላይ በእኔ ብቻ አይደለም ከብዙ ሰዎች ጋር አውርቻለሁ። በተባለው ነገር ሁሉ ላይ በሁሉም ህዝብ ላይ በሁሉም የህብረተሰብ ክፍል ላይ በሴቶችም በወጣቶች በሁሉም የህብረተሰብ ክፍል ላይ በጣም ከፍተኛ የሆነ መነሳሳትን ተስፋን እና ብሩህ ነገርን አመላክቶ ያለፈ እውነትም እንደተባለው አገራችን ላይ አዲስ ምዕራፍ እየተከፈተ እንደሆነ የሚያሳይ ነገር የሚያረጋግጥ ነበር የሚል ምልከታን ያለኝ እኔ። እኔም እንደ አዲስ አበባ ነዋሪነቴ ባሉት በሴቶች በህፃናት በስራ እድል ፈጠራዎች ላይ አክቲቭሊ ወይም ተሳታፊ መሆን፣ መንግስት የሚያወርዳቸውን አቅጣጫዎችን ተቀብሎ ተግባራዊ ማድረግ፣ ህገወጦችን በመቃወም ሌቦችን በመቃወም ተባብረን በንጽህና ከመንግስት ጎን ቆመን ተባብረን በፍቅር ከሰራን ይህንን ግብ እናሳካለን ብዬ አስባለሁ።